ሰሜን ኮሪያ የአሜሪካን የመከላከል አቅም ሁሉ ለማሸነፍ የሚችል በቂ የኒውክለር ኃይል ላይ ደርሳለች። ከሰሞኑ የኮሪያ ህዝብ ሪፐብሊክ 75ኛ የመስረታ በዓሉን ምክንያት በማድረግ ለዓለም ህዝብ ያሳየው ነገር እጅግ ያስገረመና ብዙዎችን ያስደነቀ ነበር። በተለይ በአሜሪካ የኒውክለር ጠበብቶች ዘንድ ሳይበር ድለቀናት ሞቅ ያለ ክርክር ያስነሳና ያወያየ ሁኔታ ላይ ከዚህ ቀደም የነበረውን አቋም ያስቀየረ ነበር። በዚህ ወታደራዊ ትርኢት ላይ ከዚህ በፊት ታይቶ በማይታወቅ ሁኔታ ትልቅ መጠንና አቅም ያለው አህጉር አቋራጭ ባለስቲክ ሚሳኤል ታይቷል። ይህ ዓመታዊ የሰሜን ኮሪያ የምስረታ በዓል ቢሆንም ዋና ታርጌቱና ግቡ ግን በተለይም ለዩናይትድ ስቴትስና ደቡብ ኮሪያ መልእክት መላክ ነው። በመንግስታቱ መካከል ያለውን ጥምረት ከጥምረትም አልፎ እንደ ትልቅ ስጋትና ትንኮሳ ነው የምንቆጥረው የሚለውን የሰሜን ኮሪያን ፍርሃትና ስጋት ከቁብ ባለመቁጠር ልምምዳቸውን ከቀጠሉ በኋላ ኪም መከላከያ ኃይላቸው በእጅጉ እንዲጨምርና እንዲጠናከር አዘው ነበር። ያ ትዕዛዛቸው አሁን በግልጽ ምን ፍሬ እንዳፈራ ታይቷል። ፒዮንግያንግ ምን ደረጃ ላይ ደርሳ መላው አሜሪካንን ያርበደበደ ድርጊት ፈጸመች? አሁን ያለውና በወታደራዊ ትርኢት ላይ ያሳየችው ሚሳኤልስ ምን ያህል ብቃትና መጠን ቢኖረው እንዲህ መነጋገሪያ ሆነ? ማንኛውም የአሜሪካን መከላከያ ስርዓት አልፎ መምታት ይችላል ስለተባለው የሰሜን ኮሪያ ሰሞነኛ አዲስ አቅምና ብቃት ላይ እየተነጋገርን አፍታ ጊዜን እንውሰድ። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው የዕለት ተዕለት ወሳኝ የመረጃ ምንጫችሁ። ከመረጃዎች አጥርተንና በተለያዩ የመረጃ ምንጮች አዳብረን ወደ እናንተ የምናደርስበት ነው ሰሞነኛችን። በወዳጅነታችን እንድንቀጥል ዘንድ ላይክና ሼር፣ ሰብስክራይብና ኮመንት መስጫው ላይ ሀሳባችሁን በማስቀመጥ አጋርነታችሁን አሳዩን። እንለፍ ወደ ሰሞነኛ ትንታኔያችን። ፒዮንግያንግና ዋሽንግተን ለ73 ዓመታት በይፋ ጦርነት ውስጥ ቆይተዋል ማለት ይቻላል። ወደ ኮሪያ ልሳነ ምድር የገባችው አሜሪካ በሁለት ኮሪያዎች መካከል አንድነት ከመፍጠር ይልቅ ተቧድነውና ተነጣጥለው እንዲቆዩ ብሎም ከ73 ዓመታት በኋላ እንኳን አሁንም በከባድ ጦርነት ድባብ ውስጥ እንዲቆዩ አድርጋለች ተብሎ ይታመናል። አሁን ላይ በርካታ የአህጉር አቋራጭ ሚሳኤሎችን በእጇ ያስገባችው ሰሜን ኮሪያ የሁሉ መካረርና ውሳኔ ላይ የገባችው በአሜሪካ ክህደትና እንደ ቃሏ ለመገኘት እንዲሁም እልህ ተጋብታ እንደሆነ ትናገራለች። ዩናይትድ ስቴትስ በኮሪያ ልሳነ ምድር ያለው ጦርነት እጅግ ከፍተኛ የሚባል ነው። በሩቅ ምስራቅ ከፍተኛ ቁጥር ያለው ወታደራዊ ቤዝና ወታደሮች ብሎም የጦር መሳሪያዎች ያለው በደቡብ ኮሪያ ነው። ታዲያ የተከዳው ስሜትና ለሁለትና ሶስት ሊያጠቁኝ ነው ብላ የምታስበው ሰሜን ኮሪያ የደረሰባትን ማዕቀብና መገለል ከቁብ ሳትቆጥር በየጊዜው ራሷን እያሳደገች ዛሬ ላይ አሜሪካ ያላት የመከላከያ ኃይል ሁሉ ሊቋቋመው አይችልም የተባለ የባለስቲክ ሚሳኤል ባለቤት ለመሆን ችላለች። ነገሩ እንዲሁ በቀላል የመጣ ሳይሆን እድሜ ለሳይንቲስቶቿ ትበልና አሁን ላይ ሰሜን ኮሪያን ለመንካት እጅግ አደገኛ የሆነበት ደረጃ ላይ እየተደረሰ መስሏል። የአህጉር አቋራጭ ባለስቲክ ሚሳኤል አቅሟ አሁን ዩኤስኤን ለማስጨነቅ ከበቂ በላይ ሆኗል ሲሉ ተንታኞች ሲያነሱት ሰንብተዋል። የፒዮንግያንግ የባለስቲክ ሚሳኤሎች ሰሞኑን ለእይታ ያቀረበችው ማለት ነው በርካቶችን ያስደነገጠ ነው። መሬት ላይ የተመሰረተ የዩናይትድ ስቴትስ የመከላከያ ስርዓት ለረጅም ጊዜ በቁጥር አነስተኛ የሆኑትን የፒዮንግያንግ ሚሳኤሎች መመከት ይችላል ተብሎ ይታመን ነበር። አሁን ግን ሰሜን ኮሪያ የደረሰችበት በተለይም ዋስዎንግ 17 ተብሎ የተሰየመው ባለስቲክ ሚሳኤል ብዛትና አቅም በምንም ሊመከት የማይችልና የአሜሪካን ከተሞችና እንዲሁም የጦር ሰፈሮች ሊመታ የሚችል መሆኑ ተረጋግጧል። የዩናይትድ ስቴትስ የሚሳኤል የመከላከያ ሲስተም በቁጥር አነስተኛ መሆናቸውና እነዚህም ከፍተኛ አቅምና ብቃት የሚጠይቁ መሆናቸው ጉዳዩን ውስብስብ ያደርገዋል። እያንዳንዱ የኒውክለር መሳሪያ ጭንቅላት ለማሳሳት ወይም ለመመከት አሁን ባለው የዩናይትድ ስቴትስ የጦር አቅም ውስጥ የማይቻል ነው። ምክንያቱም በአንድ ራስ ላይ በርካታ የኒውክለር መሳሪያዎችን በማስታጠቅ መተኮስ እስከቻለች ድረስ ይህንንም አሳክታለችና ለመመከት የማይቻል መሆኑን ባለሙያዎች ያነሳሉ። በማታለያና በማወቂያ ስርዓቶችም ያላትን ሁሉ መክቶ መመለስ አይቻልም ነው የሚሉት። ከሰሞኑ በፒዮንግያንግ አደባባይ የታዩት ዋስዎንግ 17 የተባሉት ተከታታይ ማሻሻያዎችና ዝመናዎች የተሰራላቸው ባለስቲክ ሚሳይሎች አራት አራት ራሳቸውን ችለው የታለሙና የተሰሩ ተሽከርካሪዎች አላቸው። ያ ማለት በአደባባይ የታዩት 48 የጦር መሳሪያው ተሽከርካሪዎች ሁሉም በአንድ እስከሰሩ ድረስ በዛ ላይ በእያንዳንዳቸው ራሶች ላይ የተለያዩ ቁጥር ያላቸው የኒውክለር መሳሪያዎች ስለሚኖራቸው መመለስ የማይቻሉ ያደርጋቸዋል። የሰሜን ኮሪያ
የኒውክለር ጣቢያዎች መስፋፋትና ወደማይመለስበት ደረጃ ላይ መድረስ ከጀመረ ሰነባብቷል። አሜሪካኖችም ሆኑ አጋሮቻቸው በተለያዩ ጊዜያት የሰሜን ኮሪያን የኒውክለር እንቅስቃሴ ለመገደብና ለመመከት የተለያዩ ጥረቶች ቢያደርጉም ሊሳካላቸው አልቻለም። በተለይም ከ2020 በኋላ ያለው እንቅስቃሴ እጅግ ከፍተኛ እንደሆነ ይነገራል። ይህን በሚገባ ቢያውቁትም እንደ ኢራን ደፍረው ለማስቆምና እርምጃ ለመውሰድ ግን የቻሉ አይመስልም። የሰሜን ኮሪያ ጠበብቶች የመሳሪያውን መስፋፋት አስመልክቶ የወሰዱትም ጥንቃቄ እዚህ ጋር ሳይረዳቸውም አልቀረ። ለአብነት በአሜሪካና በተባባሪ አካላት እንዳይጠለፉና ተጋላጭ እንዳይሆኑ የሚያግዝ ሲስተሞችን በማልማት ረገድም ታላቅ ስራና ኢንቨስትመንት አከናውነዋል። ይህ አይነቱ ታላቅ ጥንቃቄ ስልታዊ የሚባሉትን አጠቃቀማቸው፣ አጫጭር የማስጀመሪያ ዑደቶች ያላቸውን ጠንካራ ነዳጅ የሚወስዱ ሚሳይሎችንም ያጠቃልላል። ይህም በመሬት ላይ አደጋና ተጋላጭ እንዳይሆኑ ያግዛቸዋል። ይህም ብቻ አይደለም፣ ከፊል ባለስቲክ የሆኑ ኒውክለር ሚሳይሎችም ለአሜሪካ የመከላከያ ስርዓት የማይቻሉና የማይሞከሩ እንዲሆኑ ሆነዋል። ሀገሪቱ በሴፕቴምበር 2021 ለመካከለኛ ክልል ባለስቲክ ሚሳይሎች የሃይፐርሶኒክ ግላይድ ተሽከርካሪዎችን የበረራ ሙከራ የጀመረች ሲሆን በቀጣይ እርምጃ እንደዚህ አይነት አንሸራታች ተሽከርካሪዎች ከባለስቲክ ሚሳይሎች ጋር ሊጣመሩ እንደሚችሉ ፍንጮችን ሰጥታለች። ይህ ደግሞ የበለጠ አደገኛ የሚያደርጋቸው ይሆናል። አሁን አሜሪካኖቹን ያስደነገጠውና ያሳሰበው ጉዳይ ሰሜን ኮሪያ በበርካታ የአሜሪካና አጋሮቿ ቦምቦች በተለይም ከዓመታት በፊት ተደብድባለች። በርካታ ከተሞቿም ከካርታ ላይ ተሰርዘዋል። አሜሪካ አሁን በዚህ አቅሟ ትበቀላታለች ወይ የሚለው ጥያቄ ለአንዳንዶች አሳሳቢ ነው። ነገር ግን ፒዮንግያንግ ይህን ሀሳብ አታራምድም። እኔ የኒውክለር ኃይሌን የማለማው ራሴን ለመጠበቅ ነው በማለት በጊዜው ከ20 እስከ 30 በመቶ የሚገመተው የሰሜን ኮሪያ ህዝብ ከአሜሪካ ጋር በነበረው የሶስት ዓመት ግጭት ህይወቱ አልፏል። ይህ ታሪክ ላይ ምንም አይነት እርቅና ሰላም ሳይፈጠር ከደቡብ ኮሪያና ጃፓን በተቃራኒ አሁንም ጠላትነቱ ከፒዮንግያንግ ጋር መቀጠሉ ቢያሳስባቸው ነው የሚገርመው። ዩናይትድ ስቴትስ በጆንሰን፣ ኒክሰን፣ ክሊንተን፣ ኦባማና ትራምፕ አስተዳደር ስር ሁሉ ወደ ሰሜን ኮሪያ ጥቃት ልታደርስ የተቃረበችበት ጊዜ ነበር። ነገር ግን ሰሜን ኮሪያዎች እጅግ ብልጠት በተሞላበት መንገድ በተለይም ከ2017 በኋላ በግልጽ ያሳዩት የኒውክለር ኃይል ባለቤትነት አሜሪካን አደብ አስገዝቷታል። አይ ይህ ነገር ከኃይል አማራጭ ይልቅ በጠረጴዛ ዙሪያ ብንፈታው ይሻላል ወደሚል ድምዳሜ ላይ ደርሰዋል። አሁን የታየውን ውጥረትና የመጨረሻ ደረጃ የመካረር ሁኔታ ለመፍታት ያለው አማራጭ ራሷን በጦር አቅምና ባላት የኒውክለር ሚሳይሎች ላይ ብቻ መሆኑን ያረጋገጠችው ሰሜን ኮሪያ በጥቂት ወራት ብቻ ካላት የባለስቲክ ሚሳይሎች ቁጥር ላይ በእጥፍ በመጨመር አሁን ወደ መከላከል ማይቻልበት ደረጃ ላይ አድርሳው ቁጭ ብላለች። ከዚህ ቀደም በተወሰነ ቁጥርና ምናልባትም መከላከል በሚቻልበት ደረጃ ላይ ባለ ብዛት ቢኖራትም ሰሞኑን ያሳየችው የኒውክለር አቅም እንደ ሩሲያና ቻይና ሁሉ የማትደፈር የሆነች ሀገር እንድትሆን አብቅቷታል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎችን ሊደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።